የተመረኩት ጋርመንት በጣም መግለጽ አልችልም። በጣም በቃ በህይወቴ ዛሬ ብቻ ነው ደስተኛ የሆንኩበት ቀን። ደስ ይላል በጣም። ለወደፊቱ በቃ በተመረኩበት ቤተሰቤንም ሀገሬን ወገኔን ለማገልገል በጣም ዝግጁ ነኝ። ብርቄ ለምደው እባላለሁ። ጋርመንት በህይወቴ በጣም ትልቅ ደስታን የተሰማኝ አሁን ገልጸው በላይ በጣም ደስተኛ ሆኛለሁ። በጣም በጉጉት በጣም ለማገልገል ፈልጋለሁ። በጣም ታወቅ ሙያዬን አክብሬ አገሬንም ቤተሰቤንም እንትን እንድለላለሁ በጥንቃቄ ማለት ነው። እንኳን አብሮ አደረሰ። ስሜ አንዱ አለም ታምሩ እባላለሁ። ከደንበጫ ቴክኒክ ሙያ ስልጠና ዲፓርትመንት አውቶሞቲቭ ነው። ሌቭል 4 ነው የሰለጠነው። በ2008 ገብተው 2010 ጨርሻለሁ። ያው እኔ በተማርኩት ዲፓርትመንት ሌሎችም እንዲገቡና የዛሬው ደስተኛ በጣም ተደስቻለሁኝ። ፋዘርም አጠገብ ያለ ታምሯል ይባላል። ያው እኔ በዚህ በተማሩበት ዲፓርትመንት ሌሎችን ለማብቃትም ቢዮን ቺቺንግ ለመሆን ፈልጋለሁ። ሌቭል 4 ነኝ። ሌሎችንም እንደኔ እንዲሆኑ ያው መልካም ምኞቴን ገልጽላችኋለሁ። በተረፈ በጣም ነው እኔ ደስ ያለኝ። ከመጠን በላይ ነው መናገር ስለማልችል ያው እስከ ጊዜ ድረስ ደርሻለሁ። አመሰግናለሁ። እኔ ታምሯል ይባላል። ነገር ሳይሆን ሳርቂ ቆየሁኝ። አሁንም ቢሆን እንኳን ተመርቆልኝ ሳይመረቅም ገና ላስመርቅ ብዙ ነው ደፋቀና ስለ ይቆየው። አሁንም ቢሆን በመንግስት ተቀጥሮ ስራ ሊያገኝ ይችላል። አልሆነም ደግሞ እኔ ማቴሪያል አሟልቼ በሰለጠነበት ምክንያት አማካኝነት እንዲሰራ ለማድረግ ይተን ይጠበቃል።